እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት ቆንጆና በጣም ቀላል ቁርስ ሰርቻለሁ። በእንቁላልና በዳቦ በጣም የሚጣፍጥ በጣም ቀላል። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ የደወሏን ምልክት ተጫኑ። አሁን እንሰራለን አብረን። እሺ ቆንጆ ቁርስ እንሰራለን። በጣም ቀላል። አንድ ቃሪያ እዚህ ጋር አለኝ፣ ሽንኩርት ግማሽ አለኝ፣ ቲማቲም ግማሽ አለኝ፣ እንቁላል 4 እንቁላል አዘጋጅቻለሁ። አንዷ አይስ ይዛብኝ እሷን እያሟሟሁ ነው። ዳቦ እዚህ ጋር 4 ስላይስ አለኝ፣ ጨው ለማጣፈጫ፣ ቁንዶ በርበሬና ዘይት አለኝ። ያው የምንፈልገውን መስራት የምንፈልገውን ያህል መጠን መጨመር የሚፈልግ መቀነስ የሚፈልግ ይሄንን መቀናነስ ነው ማለት ነው። አሁን እንጀምራለን። መጀመሪያ ያው ሽንኩርታችንን እንከትፋለን። እንደ ፍላጎታችን ትንሽ ደቀቅ አደርጋለሁ እኔ። ሽንኩርት የሚወድ ሰው ችግር የለውም። ለልጆች ከሆነ ደግሞ ደቀቅ ብናደርገው ጥሩ ነው። መጥበሻችንን እናግላለን። ሽንኩርታችን ትንሽ ስለሆነች እንዳታርብን እንደዚህ ለስለስ ካለ ዘይት ሁለት የሾርባ ማንኪያ ነው ጨምርና ደግሞ እቺን ጥብስ እናረጋታለን። እሷን እየጠበስን በጎን እዚህ ጋር ቲማቲማችንን አብረን ጠበስ እናደርገዋለን ትንሽ። አሁን እዚህ ጋር 4 እንቁላል ቅድም ያው ያሳየዋችኋለች። እሱን እኔ በቁንዶ በርበሬና ጨው ነው የምቀምመው። የምትወዱት ካለ ሌላም ለእንቁላል እና የምትፈልጉትን መጠን እንቀምመዋለን እንደዚህ።
እና በደንብ እንመታዋለን። እንቁላል በደንብ ሲመታ ጥሩ ነው። በጎን እያበሰልኩ ነው ቲማቲምና ሽንኩርቴን። አሁን እንደዚህ እንደምታዩት ቲማቲምና ሽንኩርቱ ጥብስ ብሏል። እንደዚህ ጥብስ ካለ አሁን እንቁላል መጨመሪያ ሰዓቴ ነው። እስካሁን ሽንኩርቱንና ቲማቲሙን ሳበስል በነበረው የሂት መጠን አይደለም፣ እሳቱን መጠኑን ቀነስ አደርገዋለሁ ትንሽ ማለት ነው። ከዛ እንቁላሌን እጨምራለሁ። እንደዚህ እናቀላቅለዋለን። ትንሽ ሽንኩርቱ አንድ ቦታ ላይ እንዳይሆን እንቁላሉን ትንሽ እንዲቀላቀል ዘይቱ ምኑ ትንሽ እንደዚህ ቀልቀል እናደርገዋለን። ትንሽ እርስ በርሱ እስከሚያዝ እኔ ቃሪያ ከትፋለሁ እዚህ። እንጨምራለሁ። አሁን ዳቦውን እንደዚህ እየቆረስኩኝ ጠቅላላውን ምጥጥ ሳያደርግ እንቁላሉ እንደዚህ ጨምረዋለሁ። አሁንም ያስጨምረኛል። መጠኑን እንቁላላችንን ማየት ነው። በጣም ፈጣን ግን ቆንጆ ቁርስ እንቁላሉ ጠቅላላ ጥብስ ሳይል ትንሽ እንደተያዘ ዳቦ በእንቁላሉ እንዲቀባልን ማለት ነው። ዳቦ በእንቁላሉ ራስ ብሏል። ስለዚህ ትንሽ ጠበስ እናደርገዋለን። ትንሽ ዳቦ በጣም ራስ ሳላለም በጣም ቀድመን ካረግነው ቦክት እንዳይል ትንሽ ዘግየት ብለን ነው የምንጨምረው እንዳያችሁት። አሁን ደግሞ ራስ ያለው ዳቦ ጠበስ እንቁላሉ ላይ ያለው ዳቦ ላይ ያለው እንቁላል ጠበስ እንግዲህ ትንሽ ሳት እንደዚህ እናደርጋለን። ይሁት እንዴት እንደሚያምር እሳቱን ራሱ ባጠፋው በግለቱ ትንሽ መጠጥ ያደርጋል። በቃ ጨረስን፣ እናቀርባለን።
የዛሬው ቪዲዮ ይሄንን ይመስል ነበር በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በእያላችሁበት ሰላማችሁ ይብዛ ቻው